ሰላም ሰላም፣ ጤና ይስጥልኝ። የተወደዳችሁ እንዴት ናችሁ? ረመዳን እንዴት ይዟችኋል? ስራ እዚህ ጋር ደግሞ የምሰራው ዛሬ መሀለብያ ይባላል። መሀለብያ እየሰራው ነው ማለት ነው። ምክንያቱም ተልተሉ ማማሰል አለብን። ተልተሎ ካላማሰል ነው ጓጉሎ ቁጭ ነው የሚለው ማለት ነው። ሰው መሀለብያ እየሰራው እገኛለሁ። ከመሰለ በኋላ ማለት ነው። እንደዚህ አርታችሁ በጭልፋ እየጨለፋችሁ እንደዚህ በሳህን በሳህን ታደርጉታላችሁ ማለት ነው። ከዛ በኋላ ለቁርስ ፍሪጅ ታስገቡታላችሁ ትንሽ በረድ ሲል። ከዛ ለቁርስ በጣም አሪፍ ነው ማለት ነው። እንዴት ነው የሚዘጋጀው የሚለው ደግሞ ካስተር ፓውደር ይላል፣ እንደገና ዱቄቱ ማለት ነው። ከዛ ደግሞ የሚጨመርበት የወተት ማለት ነው፣ የወተት ዱቄት ፓውደር ማለት ነው ይጨመርበታል። ስኳር ማለት ነው ተደርጎ ነው የሚሰራው። ይሄን ይመስላል እንደምትወዱት።